ሰላም ጤና ይስጥልኝ እንዴት ናችሁ እንደምንሰነበታችሁ ዛሬ ደግሞ እንደዚህ የሚያምር ቆንጆ የሽምብራ ፍትፍት ልንሰራ መጥቻለሁኝ የሽምብራ ፍትፍታችንን ለመስራት ምን ያስፈልገናል አሁን ወደ ስራው እንገባለን እዚህ ጋር እንደምታዩት ሽንኩርት ከትፌጥቻለሁ እንዲሁ ደግሞ የተቀቀለ ሽምብራ ዱቤ አዘጋጅቻለሁኝ ስለዚህ እኔ ያው ጥሬውን ቀቅዬ ነው ያዘጋጀሁት እናንተ ታሽጎ የሚሸጠውንም ማድረግ ትችላላችሁ ማለት ነው ግን ያው አሰራሩን አብረን እናያለን እዚህ ጋር እንደምታዩት ሽንኩርት የተከተፈ ጥጬ እየበሰለልኝ ነው እንዲሁ ለማብሰል ዘይት ጨምሬበታለሁ እንደዚህ ሽንኩርቴን በደንብ ካቁላላሁት በኋላ ቲማቲም የተከተፈ ቲማቲም እንጨምራለን እንዲሁም ደግሞ የተለያዩ ቅመማ ቅመሞችን እየጨመርን ሽንኩርታችንን እናበስልና ያው የሽምብራ ዱቤ ፍትፍታችንን እንሰራለን ማለት ነው አብራችሁኝ ቆዩ ያው እንደተለመደው ወደዚህ ቻናል ስትመጡ አዲስ ሆናችሁ ካላችሁ ቻናሌን ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑ ያው ከዚህ በፊት ደግሞ አብራችሁኝ የነበራችሁትን ከልብ አመሰግናለሁ ላይክ ሼር ኮሜንት ያረጋችሁ የምታበረታቱኝን ሁሉ ያው እግዚአብሔር ይስጥልኝ አመሰግናለሁ ለማለት ወዳለሁኝ እዚህ ጋር እንደምታዩት የተከተፈ ደቆ የተከተፈ ቲማቲም ጨምሬያለሁኝ እሱን ይብሰልና ደግሞ እንገናኛለን እዚህ ጋር እንደምታዩት በጣም ቆንጆ ሆኖ የጨመርኩት ቲማቲም በስሎልኛል ከሽንኩርቱ ጋር ማለት ነው ስለዚህ እንደዚህ በደንብ ከተቁላላ በኋላ የማደርገው ሽምብራ ዱቤውን ራሱን ደግሞ ቁሌቱ ላይ ጨምሬ ውሃ ከመከለሲ በፊት በደንብ አድርጌ አቁላለሁና ያደረግናቸው ቅመማ ቅመሞች ያው ነጭ ሽንኩርት እንጨምራለን ኮረሪማ እንጨምርበታለን የተወሰነ ትንሽ እንዲሁም ደግሞ የተፈጨ ነጭ አዝሙድ ከነጭ ሽንኩርት ጋር አብሮ ደርቆ የተዘጋጀ ማለት ነው እሱንም እንጨምርበታለን ስለዚህ እነሱ የምንጨምራቸው ቅመማ ቅመሞችና የሽምብራ ዱቤያችን እንዲዋሃድልን በደንብ ቆንጆ አድርገን ከቁሌቱ ጋር እናቁላለዋለን ስለዚህ አሁንም ይሄንን ያደረኩኝ እንደተለመደው አብራችሁኝ ቆዩ ግብዣዬ ነው ያው በነገራችን ላይ ቲማቲም መጨመር የማይፈልግ ሰው ቲማቲሙን መተው ይችላል ቲማቲሙን ትታችሁ ሽንኩርት ብቻ መጠቀም ትችላላችሁ እኔ ቲማቲም ስለጨመርኩኝ እርድ አልጨምርበትም እናንተ ቲማቲሙን የማትጨምሩ ከሆነ እርድ ለከለር መጨመር ትችላላችሁ እኔ እርዱን ስላልፈለኩትና እንዲሁም ደግሞ ቲማቲሙን ማድረግ ስለፈለኩኝ በቲማቲም ብቻ ነው የምሰራው እርድ አልጨምርበትም ማለት ነው ስለዚህ እርድ የመጨመር እና ያለ መጨመር የናንተ እንደ ፍላጎታችሁ ነው ማለት ነው ስለዚህ እኔ በእንደዚህ አይነት መልኩ እየሰራሁት ነው የምገኘው እናንተም እንደምትፈልጉት አድርጋችሁ መስራት ትችላላችሁ አሁን እንደዚህ ተቀቅሎ የተዘጋጀ ሽምብራ ዱቤያችንን እንጨምርና እንደነገርኳችሁ በደንብ ቆንጆ አድርገን እናቁላላዋለን ማለት ነው እኔ በደንብ ካቁላላሁት በኋላ ነው የምከልሰው ያው ምን ሰራው ፍትፍት ነው ቀጠን ነው የሚለው ማለት ነው ለፍትፍት የሚሆን ነው የምናዘጋጀው ነገር ግን እንደዚህ መጀመሪያ ሽምብራ ዱቤያችንን በደንብ አብረን እናቁላላለን ማለት ነው ከዚህ በፊት እየተቁላላ ያለ ከሽንኩርቱና ከቲማቲሙ ጋር ያለ የደረቀ የተፈጨ ዝንጅብል ትንሽ ጨምሬያለሁኝ እንዲሁም ደግሞ የነጭ ሽንኩርት ፓውደር ትንሽ አርጌበታለሁ ጋርሊክ ፓውደር ማለት ነው ስለዚህ እናንተም እሱን የምትፈልጉ ከሆነ መጨመር ይቻላል ቅመማ ቅመም ማለት ነው ያው ቅመማ ቅመም እንደምንፈልገው ያጣፍጥልናል ብለን የምናስበው ነው የምንጨምረውና እናንተም እሱ ማድረግ ትችላላችሁ እዚህ ጋር የምታዩት የኮረሪማ ዱቄት ትንሽ አርጌበታለሁ እናንተ ያው እንደ ፍላጎታችሁ ከወደዳችሁ መጨመር ያለዛ ደግሞ አለም እኔ ግን እሱን ሳደርገው ጣዕሙ በጣም ደስ ስለሚለኝና ስለምወድ ያው እኔ ጨምሬያለሁኝ እንደዚህ እንደምታዩት ከለሩ በጣም ነው የሚያምረው ምንም ሌላ ለከለር ብዬ ጨመርኩት ነገር የለም ግን የጨመርነው ቲማቲም እንደዚህ አይነት ከለር ሰጥቶታል ማለት ነው ስለዚህ እኔ ይሄኛውን ከለር ነው የፈለኩት እናንተ እርድ ማድረግ ትችላላችሁ ያው ቅድም እንደነገርኳችሁ ማለት ነው እዚህ ጋር ደግሞ ፍሬሽ ደቆ የተከተፈ ነጭ ሽንኩርት ጨምሬበታለሁ ያው አሁን ልከልሰው አካባቢ በደንብ
ሽምብራው ከተቆላላልኝ በኋላ ነው የጨመርኩት ማለት ነው ስለዚህ እኔ ብዙ እሳት እንዲመታው ስላልፈለኩኝ ፍሬሹ ነጭ ሽንኩርት ጣዕሙ ደስ ስለሚለኝ መጨረሻ አካባቢ ሲጨመር ለዛ ነው አሁን የጨመርኩት መጀመሪያ ላይ መጨመር ይቻላል እኔ መጀመሪያ ሽንኩርቱ ሲበስል ፓውደሩን ስለጨመርኩበት ይሄኛውን ደግሞ አሁን አድርጌዋለሁ ማለት ነው አሁን በደንብ ተቆላልቶ እዚህ ደረጃ ደርሶልኛል ቁሌቴ ስለዚህ በቃል ብዬ ስላሰብኩኝና በደንብ ስለበሰለ እንደዚህ ስንከልሰው የሞቀ ውሃ ወይም ደግሞ የፈላ ውሃ ነው ማድረግ ያለብን እኔ እንዲ እንደምታዩት ያፈላውትን ውሃ ጨምሬበታለሁ ማለት ነው ስለዚህ እንደዚህ ከልሻዋለሁ እኔ ይብሰልና ደግሞ ተመልሰን እንገናኛለን እንደዚህ እኔ በዚህኛው ይዘት ይበቃዋል ብዬ አስቤያለሁኝ ያው ከወፈረብኝ ትንሽ ውሃ ጣል ላደርግበት እችላለሁ ግን አሁን ባለው ሁኔታ ያው ይበቃዋል ብዬ አስቤያለሁኝ ማለት ነው ስለዚህ ምንም የሽምብራ ፍትፍት ለመስራት ምንም የሚከብድ ነገር የለም እንደዚህ አሁን ባያችሁት መንገድ መስራት እንችላለን ማለት ነው እዚህ ጋር እንደምታዩት እንግዲህ ሽምብራ ፍትፍት ወጣችን እየደረሰልን ነው በጣም ቆንጆ ሆኖ ሽታውም ደስ ይላል የጨመርንበት ቅመም ሽታውን ቆንጆ አድርጎልኛል ከለሩም ያምራል ጣዕሙም ቆንጆ ነው ስለዚህ አሁን የቀረው እንግዲህ ጨው ጨምሮ አብስሎ አውጥቶ ፈትፍቶ መብላት ነው የቀረን ማለት ነው አሁን እንደዚህ እንደምታዩት ትክትክ ብሎ ቆንጆ ሆኖ ሽምብራ ፍትፍታችን ደርሶልናል ማለት ነው አሁን የቀረኝ ቃሪያዎችና ጨው ጨምሮ ማውጣት ነው የቀረን እዚህ ጋር ያው ጨው አዘጋጅቻለሁኝ ስለዚህ እኔ የምፈልገውን ያህል ጨው ጨምሬያለሁ ቀጣይ ደግሞ ቃሪያን ጨምርበታለን እኔ እዚህ ጋር እንደምታዩት አረንጓዴ ቢጫ ቀይ ቃሪያ አዘጋጅቼ አርጌበታለሁ ቃሪያው ኦፕሽናል ነው እናንተስ ከፈለጋችሁ መጨመር ትችላላችሁ ካልፈለጋችሁ ደግሞ ያው መተው ትችላላችሁ ማለት ነው የቃሪያውን የአረንጓዴ ቢጫ ቀዩን ቃሪያ መጨመርም ያለ መጨመርም እንደናንተ ፍላጎት ይወሰናል ማለት ነው አረንጓዴውን ቃሪያ ብቻ መጨመር ትችላላችሁ ካላችሁ ደግሞ በታደርጉት ለከለርም ለጣዕም ያሳምራል ብዬ ስላሰብኩኝ ጨምሬበታለሁ አሁን ፍትፍታችን እንደዚህ በአማረ መልኩ ተዘጋጅቶ በስሎልናል ፍትፍት ወጣችን ለፍትፍት የምንጠቀምበት ወጣችን እንደዚህ እንደምታዩት ቆንጆ ሆኖ በስሏል ስለዚህ አሁን ደግሞ አውጥቼው እየፈተፈትኩኝ እንዴት አድርጌ እንደምፈተፍተው አሳያችኋለሁ አሁን በድጋሚ አብራችሁኝ ቆዩ ያው እዚህ ጋር እንደምታዩት አረንጓዴ ቢጫ ቀይ ቃሪያ ማረጋችን አሁን ወጡ ላይ ራሱ ያለ ገና ከማውጣታችን በፊት ከለሩን አሳምሮልናል ስለዚህ ቢደረግበት ቆንጆ ነው ማለት ነው እንደዚህ ውፍረቱን በመታዩት መልኩ ሆኖ ያው ብዙም አልቀጠነም ብዙም አልወፈረም ቆንጆ ሆኖ በስሎ ወጥቷል እዚህ ጋር እንደምታዩት እንጀራ አዘጋጅቻለሁ እኔ በመታዩት መልኩ እንደዚህ ከተፍ አድርጌ እንጀራውን ቆራርጥና እንደዚህ በመታዩት መልኩ አዘጋጅቻለሁ ሳህን ላይ ያው ሳህን ላይ ብጥስ አድርገን መፈትፈትም እንችላለን እንደዚህ እኔ ባደረኩት መልክ ደግሞ አድርገን መፈትፈት እንችላለን ማለት ነው አሁን በዚህ በመታዩት መልኩ ስናደርገው አይቦካም ቆንጆ ፍትፍት እንዲሆንልን ያደርጋል ማለት ነው ስለዚህ የምናደርገው ፍትፍቱ ውሃ ስለሆነ በራሱ ጊዜ ከላይ ስንጨምረው ይገባና ያረሰርስልናል ማለት ነው ፍትፍታችንን ከዚህ በፊትም ያው ሚስጥረኛው የሚል ፍርፍር ሰርቼ ነበረ በፍርፍር በዶሮ ስጋ የሰራሁት ፍርፍር አለና እዛ ላይም ፍርፍሩን ስሰራ አሳየቻለሁ በእንደዚህ አይነት መልኩ ነው እኔ ፍትፍትም ፍርፍርም ስሰራ በእንደዚህ አይነት መልኩ ስሰራው ነው የምወደውና በእንደዚህ አይነት መልኩ አድርጌዋለሁ እንደዚህ አድርግና በደንብ ካደረኩበት በኋላ የሽምብራዱቤዎቹ ወደ ውስጥ እንዲገቡልን እዚህ ጋር ሹካ አዘጋጅቻለሁ በሱ በሹካ ነካ ስታደርጉት ያው ፍትፍቱ ሳይቦካብን ወደ ውስጥ እንዲገባልን ይሆናል ማለት ነውና በእንደዚህ አይነት መልኩ ስናደርገው ለአይንም ያምራል ስንበላውም ደግሞ ያው
ፍትፍቱ አይቦካብንም ማለት ነው። ስለዚህ እናንተም ስትፈተፍቱ በእንደዚህ አይነት ዘዴ ብትፈተፍቱት ቆንጆ ፍትፍት እናገኛለን ማለት ነው። ስለዚህ እኔ ለዛ ነው እንደዚህ ያድርጊን ፈተፍተው። አሁን እንደዚህ በሹካ ገባ ገባ ስናደርጋቸው ሽምብራውም ከላይ ብቻ እንዳይሆንብን ወደ ውስጥ ድረስ ሽምብራው እንዲገባልን እንደዚህ ነው አሁን ባደረኩት መልኩ በሹካ ገፋ ገፋ ስታደርጉት ወደ ውስጥ ይገባና እኩል ባላንስ ያደርግልናል ማለት ነው። ሽምብራው ከውስጥም ከላይም ይሆንልናል። ያለዛ ግን እንደዚህ ከላይ ብቻ ስናደርገው ሽምብራው ከላይ ብቻ ፈጦ እንዳይቀርብን ማለት ነው። ለዛ ነው በሹካ ነካ ነካ አድርጌ ያስገባሁት። ስለዚህ እኔ በእንደዚህ አይነት መልኩ ቆንጆ አድርጌ ፈትፍቼ ጨርሻለሁኝ። ስለዚህ እኔ ለገበታ ሳቀርበው በእንደዚህ አይነት መልኩ ነው ያቀረብኩት ማለት ነው። እንደዚህ እንደምታዩት ያደረግናቸው ቃሪያዎችም ከለሩን አሳምረውልናል። ቆንጆ የሽምብራ ፍትፍት አርገውልናል። እዚህ ጋር ደግሞ እንደምታዩት ከላይ ፐርስሊ ቅጠል አድርጌበታለሁ። እናንተም ከወደዳችሁት ለአቀራረብ የሚያሳምራል። ለገበታ ስናቀርበው እንደዚህ አድርገን ብናቀርበው ቆንጆ ነው ብዬ እንደዚህ አድርጌዋለሁ። የዛሬውን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረጋችሁን እንዳትረሱ። የነበረኝ ቪዲዮ ይሄንን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ላይክ፣ ሼር፣ ኮሜንት ያደርጋችሁ ውጡ። ቴንክ ዩ